አላህ ቢላቹ ቀንና ማታ ይያለክስኩ ነው አይ ዘሳባቲ ምናደሽ ምናል ኩዋልሽ አላልኳትም አንድ ቀን አላያዋዘም ለህት ታባቶች እናቶች ላላ ቢላቹ ወአለይኩም ሰላም ጋሽ እንዴት ነው ደህና ነው ተወይ ደህና ናችሁ ደህና ነን አልহামዱሊላህ ደህና ናችሁ ደህና ነን አባቴ እንዴት ነው ተርሶ ደህና ነውት እየው ከይደክ ጀምሮ ሁሉ ከተማንኩ ነው ያለሁት አስራመድ ነው አስራመድ አመት ነው የሄደች 11 አመት ነው የሄደች እየው ከይደች ወዲ ከተማንኩ ነው ያለው ባላ ላላህ ቢላቹ ላላህ ቢላቹ ቀንና ማታ ይያለክስኩ ነው አይ ዘሳባቴ ምናደርሽ ምናል ኩዋልሽ አላልኳትም አንድ ቀን አላያዋትም ለህ ታባቶች እናቶች ላላህ ቢላቹ ልጆች ተባበሩ የዓለም ልጆች ሁላችሁ ልጃችሁ ተባብራችሁ ይኑር ይኸው ልጄን አጥቼ ደህናደርሽ ደህናዋልሽ አላልኳትም የዓለም ልጅ ሁሉም የኢትዮጵያ ልጅ ሁሉም በአምላካችሁ አላህ ይትባበራችሁ አላህ ይትባበራችሁ መናገርም አትችልም ልቤን ትክክል አይደለም እያለቀስኩ ነው 11 አመት ነው ይኸው ከተኛው ነው ያለው እያለቀስኩ ነው ሰላም ያለኝ ነገር ጨርሼ ይኸው በሷ ነገር በራሴ ነገር ሲታገል ዘመድ አዝማድ እየው ነው አይዞት አባቴ አይዞት ኢንሻአላህ ሁሉ ነገር ተስተካክሎ በቅርቡ ወደ እርሶ የምትመጣ ይሆናል አላህ ይርዳችሁ ጀዛችሁ በአላህ ቦታ አንሱት አሜን ጀዛችሁ በአላህ ቦታ ጀኢዳያውን ይስጣችሁ አሜን ሁሉም ነገር ይሳካላችሁ አሜን ዱዓ አላህ ያግዘን ያው ሰለችን ደከመን ሳንል ደግሞ ሁላችንም ምን ይችላል ነገር እናደርጋለን እንጠራለን ተሳክቶ ደግሞ በቅርብ ቀን እናያለን በያስባሉ ብዙ ትልልቅ ሰዎች አሉ ፊት ለፊት ማያቸው በጣም ብዙ ሰዎች አሉ ብዙ ወንድሞች አሉና ኢንሻአላህ ይሳካል በያስባሉ ቢዝሚላ ኢንሻአላህ ቴንክ ዩ እኛ ጨርሰናል የቀረ ነገር ካለ እሚረበት እቺ ነገር ይገናል አቡ ዙዙ አንዴ ያስከባኝ ብላ እኔን ያስከባውት መልክት አላት መሰለኝ እንስማት ኢንሻአላህ እሺ ሙሼንም መልክት አለው መሰለኝ ሙሼንም እስኪና አድምጡ አንዴ ሙሼ እድልስተና ቢዝሊላህ ታላ ኢንሻአላህ ትተርፋለች ነገ ከኛ ጋር ቁጭ ብላ ታወራለች ትጮታለች ከአላህ ጋር ማሻአላህ ብለናል ወጣ አላህ ይተካ እጥድርቡ አብሽሩ አብሽሩ ጀዛከላ አብሽሩ ኢንሻአላህ በቃ ያ ሁላችንም በእያልን አቅም ያው ኮንትሪቢዩት እናደርግ አሪፍ ነው አውራታን ብቻ መለየት ሳይሆን ነገሩ ወደ ቦታ ግቡን እንዲመጣ እናደርገው በቃ ይሄንን ነው ማለት ምን ይችላል አላህ ያቃል አመሰግናለሁ ደስ ብሎናል ደስ ይበላችሁ ማሻአላህ የተደሰተ አላህ ይጠብቃችሁ ደስ ይበላችሁ አላህ አሚን እናት አወታ ደሞ እጥፎን በሰራችሁ ሰው ባልሰራችሁ ጀዛችሁ አላህ ይመልስላችሁ ጀዛከላ አሚን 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 አላህ እስኪ ከመበታተናችን በፊት እየነየታችሁ እዚህ ያላችሁት ወንድሞች አካውንቱን እንጻውት እዚህ ነው አሚን በቃ ማዘርዬ እንግዲህ ነገ ፍቀው እና ያለን ኢንሻአላህ አብሽሩ አላህ ነሰራለው ሁሉ ነገር ይስተካከላል ቻው ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ላ ያባሽርልኝ ሰላም ተመሽ ጀዛችን ባላህ ቦታ አሚን አሚን አላህ ይስጣችሁ አሚን አብሽሩ ማዘር አብሽሩ ዱዓ አርጉ ፋዘርም ኢንሻአላህ አላህ ይጠብቃቸው አላህ አፈያቸውን ይመልስላቸው አይዞት ኢንሻአላህ እኛም የቻናውን ሁላችን አለን ኢንሻአላህ እህታችን በቅርብ ቀን እንደዚሁ ላይፍ ገብታ ከእናንተ ጋር እናያት አላህ ያርገን ኢንሻአላህ እሺ ማዘር እናታችን አብሽሩ አትጨነቁ
አይዞት አብሽሩ። አካውንት ለመድገም ያክል ኢትዮጵያ ንግድ ባንክ አካውንት ያዙ። እዚህ ያላችሁ ምትነየቱት ወንድሞች 1057 1057 10 65 065 ያዙ። የምትችሉትን 5 እና 10 ይያልን እናስገባላችሁ። 1057 10 65 065 ፋሲካ ማስተርን እሱም ገብ ያድርጓል። እሺ እዚህ አጋጣሚ ወንድማችን ማስተርንም አላህ በወጣይ ተካለ ወንድሜ ወንድሜ በጣም ነው የምናመሰግነው። ሞባይል ባንኪንግ ላይ ገንዘብ ስለሌለው ነው 30,000 ብር ልኬያለሁ። ነገ 70,000 ጨምራለሁ። 100,000 ብር ነው እኔ ለማስገባት በራሴ ቃል የገባሁት። 70,000 ብር ነገ በባንክ ይካል በወጣይ ተካ በወጣይ ተካ ወንድሜ 100,000 ቅርጫ በረከት ያምጣልህ ወንድሜ። ወንድማችን ማስተር 100,000 ወንድማችን ሙሼ 100,000 ተነይቷል። እዚሁ በወጣይ ተካላችሁ ኢንሻአላህ በሰላም ብላችሁ አሜን። እናታችን እስኪ የመጨረሻ መልእክት ይበሉና ዱዓ ያርጉልን እንጣ ዱዓ ያርጉልንና ዝናብ እየጣለ ስለሆነ እኛም ሩቅ ሰፈር ነው ያለነው። በነገራችን ላይ ውጪ ነው ያለነው። ዙዙ ዱዙን ማንዴ መልእክት ካላስማትና አቡ አሚራ ወይ ኦኬ አንድ ጊዜ አቡ አሚራ አንድ ጊዜ ሀቢቢ ይኸው እዚህ መልእክት እዚህ ደግሞ ወደዚህ ያዞረው ወደ ሀጂ መኪና። እንግዲህ የትራንስፖርት መኪና ካልተገኘ ወንድማችን እኔ ከጎናችኋለሁ። ወንድማችን ሳልህ እኔ ከጎናችኋለሁ፣ አብሽሩ እጅ አመጣችኋለሁ፣ እጅ አመጣችኋለሁ እያለን ኦኬ። አባታችን እስኪ ዱአ እንቀበል። ያ ረቢ ያ አላህ ያ አላህ ሁሉም ታቂን በእናንተ ይሁን። አላሁ አላሁ ሙሰል ሰለላሁ ዐለይሂ ወሰለም። እናመሰግናለን። እንግዲህ ብሬክስ ተኛ እንቅልፍ እስኪ ምትለው ካለ በጣም ረጅም ሰዓት ያዝነና ምትለው ነገር ካለና አድምጠ ኦልሬዲ በመጨረሻ እኔ ማለት የምፈልገው ሁሉም ሰው አሁን ወንድም ካሊድም እንዳለው ሁሉም ሰው የበኩሉን ያድርግ። ገብቷል ወንድም ካሊድን እሱ ባለው መንገድ ይሄድ፣ አሱም ባለው መንገድ እህታችን አስያም አለች፣ ዙዙም አለች። በተለይ በአረብኛ ቋንቋው ደግሞ በጣም ከዚህ በፊትም በተለያዩ ነገሮች ድምጽ የሆኑ የመጡ እህቶቻችን ስለሆኑ ሞር በአረብኛው በደንብ አድርገው እንዲሰሩ እነሱም ሁላችንም በቻልነው አቅም በገንዘብም ድምጽ በመሆንም በአማርኛም በአረብኛም በእንግሊዝኛም ሁላችንም በምንችለው አቅም ቪዲዮውን መስራታችን እንዳናቆም፣ እንዲሁም ደግሞ በተለያዩ አረብ ቤቶች ያላችሁ እህቶቻችን ደግሞ በተለይ ሳውዲ አረቢያ አሚር ቤቶች ያላችሁ ብዙ አህለል ኸይሮች አሉ። ለመዳሞቻችሁም ቢሆን ቪዲዮ ከተሰራ በኋላ ደግሞ ሞር ካሉበት ቦታ ወደ አዲስ አበባ ወደ እና አቡ አሚራ ከሄዱ በኋላ በሚሰራው ቪዲዮ ያንን ቪዲዮ እያሳያችሁ ሁላችሁም አሚር ቤቶች ያላችሁ በጣም ብዙ እህቶች ትኖራላችሁ። ምናልባት ከሁሉም ነገር ሁላችን ከምናደርገው ነገር አንዱ እንደሚሳካ 100% እርግጠኛ ነኝ፣ ያለምንም ጥርጥር ማለት ነው። ስለዚህ ፈጣሪ እርዳን። እንግዲህ እህታችን ነገ ጧት ካለችበት ችግር ወጥታ እንደዚህ ከወላጆቿ ጋር ቁጭ ብላ በእናንተ ድጋፍ እናንተ ስላገዛችሁኝ ነው እዚህ ደረጃ ላይ የደረስኩ ብላ ከወላጆቿ ጋር ሆና የምትስቅበት ጊዜ ቅርብ ያድርግልን። ከቤተሰቦቿ ጋር የምትገናኝበት ቅርብ ያድርግልን። አሚን አሚን። ቴንክ ዩ ብሬክ ሶ አመሰግናለሁ። ቴንክ ዩ። ስለዚህ እንሰነባበት አይደለ? እንሰነባበት። ሌላ የመጨረሻ ቃል የምትሉት ካለ ፋፊ፣ አሱ፣ ማስተር ዙዙ ዙዙ አንዴ ዙዙ። አዎ ዙዙ አለች። የቀጭን ሰው እኮ አይታየኝም። ጎን ለጎን እንዳለው ነው ካለ ይሄ ቤተሰቦቹ ጋር ሄዶ ይቅርታ የመጠየቁ ወይም እነሱን የባንክ ስራ ላይ ሞር ተሰራችሁ። ምክንያቱም በእርግጠኝነት እስከ ዛሬ ድረስ እንድትገደልም ፈልጎ ቢሆን ኖሮ 11 ዓመትም አትቆይም ያጣድፍን ነበረ ነው የተባለው። ስለዚህ ተስፋ ስላለ ይቅርታ የማግኘት ተስፋ ስላላት ያንን ቤተሰብ በእናንተ በየሚታወቁ አሉ አሁን እዚህ ሀገር ላይ የኛ ኡስታዞች መሻይኮች የሚመጡ ማለት ነው። እና እነሱ ካገኘባቱ በዛኙን በሆነ ነገር መምጣት ከቻሉ እነሱ ልጆች የሚጠይቁ ኖር በጣም ተሳ በጣም ከብዙ አሬቤት ተመሰለ
እንደዚህ ሀጅ ለሚያደርጉ ለሞተ ሰው ለምን እንዳለል ኸይር የሚወረውሩበት ገንዘብ ፓኬጅ ነው ገባ ያ ፈክረ ገባ ማለት ከሞት ሰውን ማዳን ነው ብዙ ጊዜ በራስህና በጌታ ማህል የተደበቁ ብዙ ወንጀሎች አሉ አንድን ህይወት ማዳን ደግሞ በእስልምና ሱብሃነል ኻሊቅ ብዙ እንደሚንዳለው ያቺን ነገር ደግሞ በእነሱና በጌታቸው ዘንድ ብቻ እንዲቀር የሚፈልጉ ብዙ ባለ ሀብቶች ምኖች በጋድ መስጠት የማይፈልጉ ስላሉ ይቺን ነገር ብታጣሩ ይሄ ፈክረ ገባ የሚባለው አፕሊኬሽን ነው ግሩፕ ነው ስለዚህ አህለል በለድ የሆናችሁ የዚህ ሀገር ነዋሪ የሆናችሁ ሞር ከኔ በላይ ስለምታውቁ እዚህ ነገር ላይና ሽምግልናው ላይ ብትሰሩላለሁ በጣም ይቅርታ እንግዲህ ስላቋረጥኳችሁ ይሄንን ለማለት ያክል ነው እና በخير ነገር ደግሞ ምን ሰባሰብ አለ ያድርገን ነው ኦኬ እንግዲህ እኔም በመጨረሻ አጥር ያለ ነገር ላስተላልፍና ኢንሻአላህ ያው እነሱም መንገድ ላይ ናቸውና አባሚራ እንግዲህ እኔም ቢሆን ያው ማርዳት ያለብኝ ነገር ያው በኤዲቲንግ የፈለጋችሁበት ቦታ ላይ ኢንሻአላህ በዚህ ጉዳይ ላይ ለመሳተፍ ወደ ኋላ አልንም ማስፈልገው ነገር መስራት ያለብኝ ነገር ካለ ኢንሻአላህ አባሚራ በውስጥ አሳውቀኝ ቪዲዮ መስራትም ካለብኝ በፈለጋችሁም ቋንቋ መስራት ይችላል ኢንሻአላህ ይሄንንም ነው አባሚራ ለማ تخلص لازم في شيء جديد يعني ضروري نتكلم فيه انا افتح لايف تعال انجي عندي ان شاء الله ايوه ده ضروري هاي ايشا ان انت اهو استزغا معناته نقول ان شاء الله خير ان شاء الله دحين دحين هنا طلع خلاص لا اي كرت عندي دي عندي شغل بتاع بالان ثاني عفوا ليني وندمش لا እህታችን እናትና አባት ነው ለማስተላለፍ የፈለኩት እድም ለእህቶቼ ለወንድሞቼ ብያለሁ በዱዓችሁ ከምንም በላይ በዱዓችሁ ፈርቱ የእናትና የአባት ዱዓ ደግሞ ከማን ላይ ከአላህ ዘንድ ተወዳጅና ተቀባይነት ያለው ነውና የኔ እናት ሁሉንም ያረጋው አላህ ረቡል ዒዛ ነው እዚህ ጋር የተሰበሰቡ የሌላ እምነት ተከታዮች አሉ በዚህ ነገር ላይ ለመተባበር ነው ከሁሉ ነገር ደግሞ በላይ ደግሞ በላጩ ጸሎት ነውና ዱዓ አላህ ረቡል ዒዛን በሰላም ልጆችን እንዲያገናኙት በዱዓ እናንተም ከጎናችን የበለጠ ሆናችሁ እንድታግዙ በዚህ ማስተላለፍ ፈልጋለሁ እዚህ ያላችሁ እህቶቼ ወንድሞቼ በሙሉ ከሶላታችሁ በኋላ አላህ ረቡል ዒዛ ተአምራለሁ ከእናት ከአባቷ ጋር እንዲያገናኛት እንዳመት ማለት ቀላል አይደለም ከእንደገና ደግሞ አሁን የታሰበው ነገር አለ ይሄን ሁሉ መቀየር በአንድ ሰከንድ የሚችል ሰማይ ምድርን የዘረጋ ጌታ አለና በዱዓችሁ አትርሷት ይላልሁኝ በሰላም አላህ ያገናኛችሁ እኛ ዛሬ እዚህ እንደተሰበሰብን ተጨንቀን ሁሉም እዚህ ጋር የተቀመጠው ብዙ የሚሰራው ነገር ያለው ሰው ነው እንደተሰበሰብን ለደስታ ደግሞ አላህ ረቡል ዒዛ ለማመስገን ፈጣሪያችንን ለማመስገን ምንሰበሰብ ያርገን ለደስታ ምንሰበሰብ ያርገን አላህ ይርዳን ይሰራው ሁሉ በረካውን አላህ ይስጥበት اللهم صل اللهم صل بزي اغطامي شي سيد ملكت ياسترالفو عندي دوقا لو الله تنفوقات مسلك سلك سماين بزي سو شير يادرغلي اي ثينك هي زين غني ما سبا سبا ناس ملكتو عندي كلش لو نيجاتيف يونه فيديو سرتالچنا انتن تنش منشن ادرغا اغطامي ني منقلقلانيالچنا ይመለከተኛል ለይማ በዚህ ጉዳይ ላይ አቡ ኻሊድ እኔ ቤት እንነጋገራለን ኻሊድ በዚህ ጉዳይ ላይ እኔ ቤት እንነጋገራ አሁንና የፋሲካ አይ የፋሲካ እናት ፋሲካ ያው እንግዳ ስላለ እኔ ጋር ነው ፈልገ ነው እኔም ጋር ደርሶኛል ይሄ አያስፈልግም አሁን እኔ ጋር ኒድ አይመን እንቶ خلاص رجع عندي አሁን እልቅ ሌላ አንድ እዚህ መልክ አቡ አሚራ አንድ ነገር ብቻ ተናግሬሉታ ሶሪ ማለሽ ያው በተለይ እዚህ አረብ ሀገር ላይ ያለን ሰዎች ያው በብዛት እንደምታቁት በባንክ አናስቡም
ለትገሉ የነበረውን ሰው አያስቡም ደፍሯት ነው ማለት አይ እካካ ሰላም ሰላም ኢትዮጵያ ልጆች ሁሉም ሰላም ሁሉም መልካም ናቸው እኔ ጋር ሁሉም ሰላም ሁሉም መልካም ነው ቫላ ቪዲዮዋ ልጅቷ በጣም ነው ቅርታ በጠይቅሽ አንቺ ለቪዲዮ መቀራት ላንቺ ሳይሆን ለዮኒ ነው ቀዳውት ግን እቅርታ በጣም ቅርታ ልሻለሁ አንቺ ለቪዲዮ በሰራቴ እወድሻለሁ ልሻለሁ ቀጥለ ደግሞ ዮኒ ማኛ ዮኒ ማኛ እኛ ስንወልድም ቲክቶክ ላይ ነክ የኛ የወለን ልጆችም ሲያዩ ቲክቶክ ላይ የትም አልደረስክም ከዛ ማቀሰቀስክም ለውጥክ የለም እኔ ለከስልክ ገዝቼ ሳምሶንግ ገዝቼ ኑኪያ ሲያስገዝም ዮኒ ይላል አለክ ሳምሶንግ ሲገዛ አለክ ዮኒ ይላል ከዚህ ላይ እድሜ ልክክን ሚዲያ ላይ የጨረስከው አላጥቅም አማራም አልጠቀምከም ኦሮሞም አልጠቀምከም ኢትዮጵያ አልጠቀምከም ምንድነ ጥቅምክ እኔ ሲወልድ ልጆቹ ተወለዱ አለክ እኔም ሲወልድ ያየሁት ይኸው እስከዛሬ አለ ሹ ፋይዳ ሀቢቢ ጉል ያለ ፋይዳ አለክ እና ያወላችሁ ብዙ ልጆች ብዙ ሰዎች ዮኒን ትቀየማላችሁ እናንተ የሶሻል ግራ ላወቃችሁ መላጣ ሰው ብዙ አያስብም ጭንቀት አለው መላጣ ጸጉር የሌለ ሰው በጣም ጭንቀት ብዙ ጭንቀት አለው ብዙ እንትን አለው እና ደሞ በዛው በመላጣ ቢቀመጡ ይሻላል ወንዶቼ ለምን ይሄ አናታቸው ላይ የተካችው ጸጉር ብዙ እንትን አለው በሽታ አለ ያለው ራስ ያዞራል ጭንቀት ያመጣል ያስለፈልፋል ይሄ አሁን ተከለ ይሄ አሁን ዮኒ እንደዚህ የሚያወራ ሁሉ በአማራ በኩልም ያወራል የኦሮሞ ነገር የሚገባበታል የትግራይ ነገር የሚገባበታል ይወጣል አንዴ ትግራይ ይመስላል አንዴ ኦሮሞ ይመስላል አንዴ አማራ ይመስላል በርና በር ውስጥ ገብቶ የሚወጣው ይወለ እንደዛ የሆነው ነገር ጭንቅላቱ ላይ የተከለ ጸጉር ነው ችግር የፈጠረበት ዮኒ እርግጠኛ አድርጌ ነው ምለው ንቀለው ጸጉሩን ንቀለው ያ ጸጉር ከነቀልከው ወደ ልብህ መሞት ትሄዳለህ እኔ ጌታን እልሃለሁ ይሄ ጸጉር እኔ ብዙ ተምሬያለሁ ብዙ አይቻለሁ ሲያወሩት ማለት ነው ይሄ አናትክ ላይ የሰካከው ጸጉር ትክክል አይደለም ብዙ በሽታ አለው ወንዶች አሁን የሚያውቁት ወንዶች አይተከሉ ይኸውልህ በመላጣ ቪዲዮ እየሰሩ ነው ያሉት ኦኬ እንደዛ ይሻላል አንተን አሁን ያጨነነቀ ያለኛ በርበረሰቦች አላወቅንልክም እንጂ ጸጉርህ ነው ችግር ያለበት ጸጉሪ ይሄ ጸጉር ንቀለው ጸጉሩ ከለቀልከው ወደ ራስህ ትመለሳለህ እኛ ስንመጣ ብዙነክ ከኛ ወላይ ተወለደው እዙነክ እድሜ ዘላለም ሚዲያ ላይ ጨረስከው አላ ጉዳይ አላምቅ ጥቅም አላምንም ምን ነው ለሃለው አሁን ደግሞ የሞተ ሰው ውስጥ ምን አገባክ እነሱ እኛ የጠፋ የወጣን ከሀገር ልንለወጥ ነው ራሳችን ለውጠን ስንት ነገር ነው የፈጠነው አሁን እኮ ፈነው ነው ምናምን የኦሮሞ ፖሊስ የኦሮሞ ፕሬዝዳንት የኦሮሞ መጣው የአማራ የማሎ የምለው አማራ ሞተ ድምጽ ኢትዮጵያ ኦሮሞ ሞተ ድምጽ ይሄ ሞተ ድምጽ የምለው የምንታገለው ለሞተ ድምጽ የሚሆነው የምናግዘው እኛ ሴቶች ያረብ ነው ሲሞት ደሞ ቀበሮን እዚጋ እኛ ሞተን አስገቡንን እቅርና እዛ ኢትዮጵያ ላይ እየጠገባችሁ የሞታችሁ እኛ ኢትዮጵያ የኛ የውጭ ሀገር ልጆችነን እየቀበርነ ያለው ቀብር አጣችሁ ማለት ነው እኛነን እየቀበርነ ያለው ራሳችሁ እዛ ኢትዮጵያ ውስጥ ሆናችሁ ቀብር ስታጡ እኛነን እንምቀብር እኛነን ውሃ ያጠጣን ያለ ነው መንገድ ላይ እንደዚህ ስታዩ ቪዲዮ ተሰሩና ትለቁና እኛ ደግሞ አንጀታችን እዚህ ጋር ስለምንበላው በቃ አንጀታችን እልር ስለለው ብር ልከን ግሩፕ አስራን ብር ልከን ያገስነ ያለው እኛ የሴቶች አረብ ነው ደግሞ ዛሬ ሞታን ሬሳችን አስገቡ ብለን እንደዚህ ስናወራ ገብታችሁበት የምትሉ አላቀማችሁ ካልቻልክ ታው የምችለው ያግዛታል ምን ትቀደዳለህ የሚያግዘው ሰው ያግዝ ጌታ ፈርቶ ያገዘ ሰው ያለው ሰው አሁን አንተ ባንተ በኩል ይሄንን ብር ይሄንን ያክል ብር አለክ ነው ካለለክ የለኝም ብለው እለፍ እዚህ መጣ የሚያገዘው ሰው አታጨበርብር አባቴ ብዙ ሰው አለ ኢትዮጵያ ነጻ
لا هي مسلم أو كريستيان بلو ما كفافل لسه دم صبي هنا على إنياس الموت رئيسين أهزقبولن بلن سنجأو من لا بين هدات لا من دي هنا تبلا شو تكاد الله شو عرب الجوش لا هون الصانة قد لا تجابتي أقوله نكالو نكالو هن شير أقولي أنت ما نمت تكملكم أقولك نكالو نكالو هين سأقول هين سأقول شجر بتأم شجر على جنا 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 وده بيتسب يا سات يا سات على فريه بشيتا يس أقول بشيتا ما نتنو إني أسمي تشارلو يوتيوب لايم سامي تشارلو بعرب متم سامي تشارلو تيفي سامي تشارلو يس أقول ناتك لا تكتك سأقول بتأم تفوز أقول نو نكالو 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 خلاص نكالو راسك أنت ما لسالي إدمي لك في الميديا لا تشارسم እኔ ትንሽ ሆኛ እንደዚህ የሆነች ሳምሶንግ ትን ጥይት ኢትዮጵያ ውስጥ ኑኪያ ሲያዝም ግዜ ማለክ ሲያዳምጡክ ወደኞቻ ይሄ ወንድሞቻችን እና አለ ወኒ ማኛ ወኒ ማኛ ይላሉ አሁን ማለክ እኔ ሲያድግም ይሄው ውጭ ሀገር መሄድ ከጀመርኩ ስልክ ማያዝ ከጀመርኩ አለክ ምን ነው እድሜ ልክ ግን እኮ ሚዲያ ላይ ጨረስኩ በፊት ፌስቡክ ላይ ነው የምታወቀው አሁን ከፌስቡክ ወደ ዩቲዩብ ዩቲዩብ ቲክቶክ መጣ አሁን ደግሞ أنكر أنا برك بق أتبلا شلس أقول تكلكم بق أنا ما تتفهم أنت هذا اللي مهيا هم يا وراء يا اللي سوقي أنت ليه تقايم أنا ولا أقولك نيك ألو خلاص نيك ألو إني نزيه تنت يهني إهن زي ما سيسمع إني هو يجلس هنا برا على سريع وراسه تقولي جنو مهدا يونيه نيك ألو تقوله خلاص دامو ما تجبا بات أتجبا يالشالك بات نجار